ምሁራን፣ ፖለቲከኞችና የከፍተኛ ትምህርት ተቋም ተማሪዎችን ጨምሮ የተለያዩ አካላትን ያሳተፈውና በሰላም ሚኒስቴር የብሔራዊ መግባባት ዳይሬክቶሬት ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የታሪካዊነት አበርክቶ ለብሔራዊ መግባባትና የታሪክ ምሁራን ሚና በሚል በተዘጋጀው ውይይት መድረክ ኢትዮጵያዊ ታሪክና የኢትዮጵያውያን የታሪክ አቀባበልና ምላሽ ተዳስሶበታል። በመድረኩም የታሪክ ግንዛቤዎችና የተሳሳቱ አመለካከቶች እንዲሁም ለብሔራዊ መግባባትና ሰላም የታሪክ ሊቃውንት ሚና የሚሉ ጽሑፎችም ቀርበው ውይይት ተደርጎባቸዋል። በጦርነትና ግጭት ረጅም እድሜያቸውን የፈጁ የዓለም ሀገራት አሁን ላይ የደረሱበትን የሰላምና የእድገት ጎዳና ማጤን ይገባል ያሉት በሰላም ሚኒስቴር የሰላም ግንባታና የብሔራዊ መግባባት ዘርፍ ሚኒስትር ዴታ አቶ ታዬ ደንደዓ፣ ኢትዮጵያውያንም ያለፉ ታሪኮቻቸውን ለእድገትና ለብሔራዊ መግባባት ሊጠቀሙበት ይገባል ብለዋል። በታሪክ ላይ ያለን ግንዛቤ፣ ስለ ታሪክ ያለን አመለካከት የተዛቡ ነገሮች ያሉበት ስለሆነ ይሄንን ምሁራኑ በሙያ በማስተካከል ታሪካችን ለመግባባታችን ታሪካችን ወደፊት ለማደጋችን መነሻ እንዲሆን ማድረግ ያስፈልጋል። የተጋነኑና የተፈበረኩ ታሪኮች መብዛት ለኢትዮጵያውያን የግጭት በር ከፋቾች ሆኗል ያሉት ረዳት ፕሮፌሰር አበባው ያለው ፖለቲከኛም ቢሆን ዛሬ ላይ ለሚፈጥራቸው ታሪኮች እንጂ ለፍላጎቱ ማሳካያ ያለፉ ታሪኮች ላይ የሙጥኝ ማለት አይገባውም ብለዋል። ትናንት አልፏል፣ አይመለስም፣ ሊማርበት ነው። የፖለቲከኛው ዋና መነሻ ከትናንት ይልቅ ዛሬ ያለው ተጨባጭ ሁኔታ ነው። ዛሬ ጭቆና ካለ አው ጭቆና አለ። ዛሬ መብት ካልተሰጠ መብት ተረግጧል። ዛሬ የፍትህ መጓደል ካለ ያንን የፍትህ መጓደል ነው። የፖለቲከኛ ሁነኛው ስራ ዛሬ ላይ ተመስርቶ ነገን ፈር ማስያዝና ግቡም ደግሞ ነገን የተሻለ ማድረግ ነው። በውይይት የተሳተፉ አካላትም በታሪኮች ላይ የጋራ መግባባት ለመፍጠር አስቻይ በሆኑ ጉዳዮች ላይ ሀሳብና ጥያቄ አንስተው ምላሽ ተሰጥቶባቸዋል። በፖለቲካና በሂስትሪ መካከል ያለው ላይን በፖለቲካና በሂስትሪ መካከል ያለው ትክክለኛው ባውንደሪ ምን ያክል ነው? ከምን አንጻር ነው? ፕሮፌሽናሊዝም አለ፣ ፕሪንሲፕል አለ፣ ሜቶዶሎጂ አለ። ሁለቱ የተለያዩ ነገሮች ናቸው። ፖለቲካ ፖለቲካ ነው፣ ታሪክ ታሪክ ነው። ቅድም ያልኩት ምንድነው? እርግጥ ፖለቲካ ብዙ ጊዜ በታሪክ ላይ ጫና ያሳድራል። በኢትዮጵያችን በተለያዩት መንግስታት ይህን ጫና እንዴት እንደነበረ ለማሳየት ሞክራለሁ እንጂ ታሪክ ሙያዊ ቅድም በጠቀስኩት መሰረት ሙያዊ የታሪክ አጻጻፍ ከሆነ ራሱን የቻለ ዲሲፕሊን የሆነ ነገር ነው። ታሪክ ምንድን ነው? ትርክት ምንድን ነው? እነዚህ በጣም ተደብላልቀው በጣም ችግር የፈጠሩ ያሉ ኮንሰፕቶች ናቸው። በእርግጥ ሚስ የምንለው ትርክት ሊሆን ይችላል። ትሩስ ወደ ታሪክ ሊሄድ ይችላል እና የባውንደሪውስ ምኑ ጋር ነው ትርክትና ታሪክ? ይህ ኮንሰፕት በጣም ብዙ ፖለቲከኞች፣ ሚዲያዎች ደጋግሞ እንትን እያለ ብዙ ውዥንብር የፈጠረ ስለሆነ እንዴት ነው ዲፋይን የምናደርገው? ታሪክን መረጃ እንዴት እንደሚሰበሰብ እንዴት እንደሚጠናቀር በዚህ መሰረት የሚሄድ ነው። ትርክት ግን መዞ ከዛ ውስጥ መዞ አንድ ለተወሰነ ፖለቲካ ዓላማ የሚውል የማድረግ ነገር ነው እና ኦንሊ ሲንግ ምንድን ነው ያንን እንዴት እንፈተዋለን ወዴት ነው የምንሄድ? በምን አይነት መንገድ እንፈተዋለን የሚለው ነው። የሚያግባባ የጋራ ታሪክን መፍጠር፣ ታሪክን ከፖለቲካ ተገዥነት ማላቀቅ፣ ሚዛናዊነት፣ እውነታዎችን መግለጽና መመርመር በታሪክ የጋራ መግባባት ላይ ለመድረስ ከሚያስችሉ ጉዳዮች መካከል የተጠቀሱ ናቸው።